አንድ ኢትዮጵያዊ ሌላ ኢትዮጵያዊ ላይ ሊሰነዝረው በማይገባ መልኩ ፍጹም የጥላቻና የበቀል የሚመስል ዱላ ብዛ በነበሩት ወንድሞችና አቶቻችን ላይ ያፈረፉ ብዙዎቹም ከፍተኛ የአካል ጉዳት ደረሰባቸው። ያው ጭስ በመተኮስና ከፍተኛ ድብደባ በመፈጸም የተገኙትንም ሰዎች በሙሉ ወደ እስር ቤት በማስገባት ያው የህዝቡን እንቅስቃሴ ለማቆም ከፍተኛ ጥረት አድርጓል። በነገር ላይ ይህ አስለቃሽ ጭስ ሊገድል ስለሚችል ኢንዶር ላይ ከበር መልስ ባሉ ሰዎች ላይ አይተኮስም የሚል እንደ ማስጠንቀቂያ ነገር አስፍሯል እዛው ጭስ ላይ ማለት ነው። አስለቃሽ ጭስ ላይ እና እሱም ተኮሱት ማለት ነው። ቤት ውስጥ ባሉ ሰዎች ላይ መስጊድ ውስጥ በነበሩት ሰዎች ላይ ነው እንግዲህ ፖሊሶች ተኩሰውት ከ600 በላይ የሚሆኑ ሰዎች እዛው መስጊድ ውስጥ ያሉ ሰዎች ተዘለፍልፈው ሴቶችም ወንዶችም ትላልቅ አረጋውያን አሉ፣ እናቶች አሉ፣ ምግብ ሲያዘጋጁ የነበሩ ህፃናት አሉ፣ ወጣቶች አሉ፣ በተለያየ እድሜ ክልል ደረጃ ያሉ ሰዎች ነበሩ መስጊድ ውስጥ ነፍሰ ጡር ሁሉ ሴቶች ነበሩ። እነዚህ ሰዎች ላይ ነው እንግዲህ ይሄኛው እርምጃ የተወሰደው። ከዛ ባለፈው አርብ ሐምሌ 6 ምሽት በአዲስ አበባ ከተማ ህጋዊነት በሌላቸው ቡድኖች የተፈጠረው ሁከት የሀገሪቱን ጸጥታ ለማወክና ድብቅ የፖለቲካ አጀንዳቸውን ለማራመድ የተፈጸመ ተግባር መሆኑን በአዲስ አበባ ከሙስሊም ህብረተሰብ ያነጋገርናቸው አስተያየት ሰጪዎች አገር አቀፍ ደረጃ የጠሩት ሰደቃም ድብቅ ፍላጎታቸውን ለማስፈጸም እንጂ የኔብጤዎችን ለመርዳት አይደለም አስተያየት ሰጪዎቹ